በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን የፍጥረታት ሁሉ ፈጣሪ የእስራኤል ቅዱስ ልዑል የተመሰገነ ይሁን እመብርሃን ወላዲተ አምላክ እመብዙሃን የተመሰገነች ትሁን ቅዱሳን ሊቃነ መላእክት ጠባቂዎቻችን ተራዳዎቻችን አማላጆቻችን የተመሰገኑ ይሁን ጻድቃን ሰማዕታት የተመሰገኑ ይሁኑ ያለ ወላዲት አምላክ አማላጅነት አለም አይድንም ያለ ወላዲት አምላክ አማላጅነት ሀገር አይድንም ያለ ወላዲት አምላክ አማላጅነት የአዳም ዘር አይድንም ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ብርሃን ኢትዮጵያ ያለ ሙገጂ ሰላም እንዴት ሰነበታችሁ የኢትዮጵያ ያለም ብርሃን እንቁና ተወዳጅ ቤተሰቦቻችን ዛሬ እንደ መድሃን ያለም ፍቃድ መጠነኛና አጭር ማሳሰቢያ ስላለን ነው እሱን ለማስተላለፍ ነው እሱ ምንድን ነው ብዙዎቻችሁ በውስጥ መስመር እንደምታናግሩን ያው አሁን ባለው ወቅታዊ ሁኔታ ያው ግራ የተጋቡ አንዳንድ ቤተሰቦቻችን ይኖራሉ ማሳሰቢያ ቢሰጥ ለሌላውም ቀኔ ለሆነ ኢትዮጵያ ለም ብርሃን መልእክታትንና ትምህርቶችን ለሚከታተል ምእመን ግራም ያጋባ ሂደት ስላለ መጠነኛ ማሳሰቢያ ቢሰጥበት ወይ ደግሞ መግለጫ ቢሰጥበት የሚል በተደጋጋሚ በውስጥ የምታናገሩን አላችሁ መልካም በመሰረቱ እኛ በዚህ ጉዳይ ምንም አይነት መግለጫ የመስጠት ሐሳቡም ህልሙም ፍላጎቱም የለንም ምክንያቱም ይሄ የተለመደ ከዛኛው ኢሃዲግ ወደዚህኛው ኢሃዲግ ስለተሻጋገርን እንጂ ያኛው የመጀመሪያው ኢህአዲግ አንድ የነበረው ሂደት የሚሰራው ከፍተኛ ድራማ እንደነበር በደንብ የሚታወቅ ነው በኢትዮጵያ ዓለም ብርሃን በቀደሙ ቤተሰቦች ውስጥ የሚታወቅ ነው አሁን ባላችሁት የኢትዮጵያ ዓለም ብርሃን ቤተሰቦቻችን ውስጥ ምናልባት ይሄ ሂደት ለመጀመሪያ ጊዜ የተከሰተ ይመስለኛል አስራ ምናምን አመቶች ግን ያለፉት በእንደዚህ አይነት ዲያብሎስ በሚሰራቸው ድራማዎች ነው በመሰረቱ ይህ አሁን ተከስቷል የተባለው ሂደት ወይ ደግሞ ወደ ደብረ ኤልያስ አካባቢ ሆነ ለሚባለው ሂደት ወቅትና ጊዜ ስለሚገልጸው እኛ በዛ ጉዳይ የምንሰጠው አንዳች ማሳሰቢያ ወይ ደግሞ አንዳች ቃል የለንም ነገር ግን የኢትዮጵያ ለም ብርሃን ቤተሰብ መሆን ማለት የስላሴ ቤተሰብ መሆን ነው ይህ ማለት እኛ የኢትዮጵያ ለም ብርሃን ቤተሰቦች ከቅድስት ቤተ ቤተክርስቲያናችን በአርባና በሰማንያ ስመ ክርስትና ያገኘነ ሲሆን ነገር ግን እግዚአብሔር በጊዜውና በሰዓቱ ለዓላማው ሲጠራን ከዚችው ከኛው ዛሬ ግጠው ከጨረሷት ቦርቡረው ከጨረሷት አፍርሰው ከጨረሷት አፈራርሰው ዛሬም ደሞ እንደው ለመቅበር ቤተ ቤተክርስቲያን ጎን እንቁም እግዚአብሔር በሚሰሩት ወንጀል የቤተክነት ሰዎች እረኞች የተሾሙ በጎቻቸውን ጠቦቶቻቸውን ግልገሎቻቸውን ይጠብቁ ዘንድ የተሾሙት እረኞች። በጣት ከሚቆጠሩት ከጥቂቶች በስተቀር ተመዝነው ቀለው በመገኘታቸው እግዚአብሔር የተሻሉ ለዓላማው የሚሆኑ ሌሎችን እረኞችን እንደሚያስነሳ በድግግሞች ተገልጿል ነገር ግን አሁን ያለው ሲኖዶስ አሁን ያለው ፓትርያርክ አሁን ያለው ቤተ ክህነት በፊትም ከፖለቲካው አለም ጋር ተቆራኝቶ በነሱ አማካኝነት የተሾመ ፓትርያርክን አንግሶ ያለ ሲኖዶስ እንደሆነ ሁላችንም የምናቀው ነው ሁላችንም አውቀን የምንታለልበት ነው እንጂ በማንም በህዝብ ይሁን በተለያየ በጾም በጸሎትም በሱባይም የተመረጠ ፓትሪያርክ እንዳልሆነ ሁላችሁም ታውቃላችሁ? ዛሬ አሉ የምንላቸው ፓትሪያርካችን ማን እንደሆኑ ግልጽ ነው ከታጋዮች ጉያ የወጡ እንደሆኑ ግልጽ ነው ማንም ያውቀዋል? በፊትም በሞት የተለዩት ያው ናቸው አሁንም ያሉት ራሳቸው ናቸው የአንድ ሳንቲም ሁለት ገጽታ ዛሬስ ዛሬ ኢትዮጵያ ዓለም ብርሃንን በገዛ አፋቸው ሳይሆን በተዘዋዋሪ እንግዲህ በፍርፋሪ ባሳደጓቸው መምህራን ሰባኪያን አክቲቪስት በተባሉት ሰዎች አማካኝነት በነሱ አማካኝነት ማጥላላት መተቸት ሰው እንዳያዳምጥ ብዙ አይነት ድራማ መስራት ይሄ ሁሉ ኬት ነው መመሪያ የወጣው ከቤተ ከነት ነው ይታወቃል ሁሉ ስለዚህ አሁንም እየተደረገ ያለው በአካባቢው ላይ በነበሩ በቅባት እምነት ውስጥ ያሉ ሰዎች በሰሩት ድራማ ኢትዮጵያ አለም ብርሃን አሟልተው ደግሞ አይጠሩትም አለም ብርሃን ነው የሚሉት አው ብርሃን ዓለም ብርሃንም ቢባል ያ ብርሃን እኮ ክርስቶስ ነው ኢትዮጵያን ክርስቶስ የአለም ብርሃን ትሆናለች ሲል ይህን ቃል ኪዳን ሲሰጥ የዓለም የምትመለከቱት ይሄ ሁሉ ነገም የሚሆነው የዓለም ጨለማ ሁሉ የሚበራው በኢትዮጵያ ዓለም ብርሃን ማንነትና በአረንጓዴ ቢጫ ቀዩ ከዲያብሎስ አርማ ፍጹም በጸዳው በሱ ብርሃንነት የዓለም ሁሉ ጨለማ የሚበራው በዚህ ነው እኛ እናምናለን ኢትዮጵያ የሰላሴ የክብራቸው መገለጫ እና መመስገኛ ምድር ናት ትሆናለችም። ኢትዮጵያ ርስተ ድንግል ማርያም ናት ትሆናለችም። ኢትዮጵያ ለም ብርሃን ናት ትሆናለችም ኢትዮጵያ ለሙ ገዢ ትሆናለችም ተሆናለችም እናምናለን እምነታችንን ከልባችን ማንም አይፈቀው ዛሬ ተለዋውጧል ጊዜው አርቲስቱ አክቲቪስት ሆናል የሃይማኖት መሪውና ፖለቲከኛው አርቲስት ሆኗል በአርቲስታዊ አካሄድ ድራማ እየሰሩ ትላንትና ሾርት ሚሞሪ እያሉ የሚሰድቡትን ህዝብ ያቃቀሉታል ስለዚህ አሁንም ቢሆን ሁላችሁም በተለይ የኢትዮጵያ ያለም ብርሃን ቤተሰቦች ውጭ ያላችሁ ቅን የዋ የዚች የፈራረሰች ቤተክርስቲያናችን እንታደጋለን ብላችሁ በፈረሰው በኩል መቆም የምትፈልጉ ዛሬ በዘር ነው ያጠፋትን ቤተክርስቲያናችንን ዘብንቁም የምትሉ በአጠቃላይ እንድታቁ የምንፈልገው ኢትዮጵያ አለም ብርሃን መልእክት እንጂ እምነት አደለም እምነት አደለም ነገር ግን እነሱ በሰሩት እነሱ ባደረጉት እነሱ ማን ይጠይቀናል በሚል በሰሩት ወንጀል የምንመለከተው ነገር ምንድን ነው የዓለም ብርሃን የሚባል እምነት ያለበት ቦታ ላይ ይህን ይሄን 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 የሚሉት ኢትዮጵያ ለም ብርሃን መልእክት ነው እምነት አይደለም ነገር ግን ማንም ሰው በፈለገው ነገር ማመን አይችልም በሀገራችን ህግ ላይ የለም። በወንጀል ህግ የተከለከሉትን ድርጊቶች ማንም ሰው መፈጸም ወይም እንዲፈጸሙ ማድረግ ብቻ ነው ወንጀል በወንጀል ህግ የተከለከለ አይደለም ኢትዮጵያ ዓለም ብርሃን መልክታትን ማንበብ መልክቱን ማዳመጥ ጽዋ ማህበር መመስረት ጽዋ ማህበር መጠጣት የኢትዮጵያ ዓለም ብርሃን ቲሸርቶችን አድርጎ መታየት ይሄ ምንም ይሁን ምንም ወንጀል አይደለም ንጹህ አረንጓዴ ቢጫ ቀዩን ባንዲራ ኢትዮጵያ የሰላሴ ክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ለም ብርሃን ኢትዮጵያ ለሙ ገዢ የሚለውን የኪዳኑን ቃል እግዚአብሔር ነገ ለበጎ ቀን ያስተማቸውን ከዚህ ከመጣው መቅሰፍት አልፈው ተሻግረው ይተን ብርሃን እንዲያዩ ቃል ለገባላቸው ይሄንን ስቀሉ በቤታችሁ ላይ ለጥፉ ፈተና የሚበዛባችሁ አካባቢ ካላችሁ በስውርም ቢሆን በቤታችሁ ላይ ስቀሉ ተብሏል። ይህ እግዚአብሔር ያመጣው ዘመን ዘመንና ጊዜ እስራኤላውያን ከግብጽ ባርነት ሲወጡ የበግደም ምልክት በእነ ሙሴ በእነ ኢያሱ በሚቀበበት ጊዜና ሰዓት እግዚአብሔር ልክ ያንን ለልጅ ልጆች የሚሆን ምልክት እንደሚሰጥ ቃል እንደገባ ሁሉ ዛሬ ደግሞ ይሄ ነው ምልክቱ መቅሰፍት በቤቴ እንዳይገባ የምትል አጠቃላይ በተለይ የተዋህዶ ኦርቶዶክስ ልጆች የዚች የቅዱስቲተ የምስኪና እናታችን ያሳደገችን የቅድስ ቤተክርስቲያን ልጆች ግጠው የጨርሷት የኢትዮጵያ ልጆች ስቀሉ አሁንም እኛ በእምነት ነው የምንናገረው እኛ ምንሆን እያያችሁን አደሎይ እንዳለው ትችት እንዳለው ነቀፌታ እስካሁን እንዳወራ ያበኑንም እንደ ጉማ ግን በሳት አጥሮ የሚጠብቀን አምላካችን የታመነ አምላክ ነው የእኛ ኃይል ፍጥረታትን ሁሉ ከፈጠረ ከልዑል እግዚአብሔር ነው እኛ የምንጠበቀው እነሱ እንደሚሉት ሰራዊት የስጋ ሰራዊት አይደለም ያለን የእኛ ሰራዊቶች እኛን የሚጠብቁን የነ ቅዱስ ገብርኤል የነ ቅዱስ ሚካኤል የእነ ቅዱስ ሩፋኤል የሌሎቹም ሊቃነ መላእክት የነሱ መላእክተ ሰራዊት በነሱ ስራ ያሉ ሰራዊቶችን እስቲ አስቧቸው እስቲ ይሄንን ተመልከቱ ኢትዮጵያ ለም ብርሃን ቤተሰቦች የማን የማን ቤት ነው የተነካው እስቲ ማን ወንድ ነው የኢትዮጵያ ለም ብርሃን ቤት ቤት በጦርነት ያሳለፉ ራያ አላማጣ ያሉ እህት ወንድሞቻችን የመሰከሩትን ምስክርነት በልዩ ልዩ ስፍራና ቦታ ላይ እግዚአብሔር ምን እንደሰራ ሁላችንም ምስክርነቶች ሲለቀቁ አዳምጣቸዋል ፍጹም ፍቅር ለእግዚአብሔር ይኖረን የዛን ፍርሃታችን ተነቅሎ ይሄዳል እመን ብቻ እንጂ አትፍራ ብሏል እግዚአብሔርን ካላመንን እምነታችን ጎዶሎ ከሆነ አሁን ፈራለን ስለምንድን ነው የምንፈራው ስለዚህ ማናምን ከሆነ ደግሞ ያለ እምነት እግዚአብሔርን ደስ ማሰኘት በፍጹም አይቻልም ይህን በድግግሞሽ በአባቶቻችን አማካኝነት ተምራቸዋል። ንጉሠ ነገሥት ቴድሮስ የሚወጣው ከዚህ ጋር ነው ከዚህ ጋር ነው ከዚህ ጋር ነው ከዚህ ጋር ነው ዋናው አሁን ያለንበት ጊዜና ሰዓት የንጉሠ ነገሥት ቴድሮስን መውጫ ማወቅ ወይ ደግሞ እሱን መፈለግ አይደለም እኛ መጀመሪያ ብቁ ነን ወይ ተዘጋጅተን ይህንን መቅሰፍት ዘመን ለማለፍ ዝግጁ ነን ወይ መጀመሪያ ንሳችንን ጨርሰናል አሉ ንጽና ቅድስና ኖሮን ለዛኛው ዘመን ለመሻገር ራሳችንን አዘጋጅተን ነጩን ልብስ ለመልበስ ተገብቶን ራሳችንን እንመልከት ከዛ ውጪ አ እንት የኛም ቤተሰቦች ሆናችሁ የኢትዮጵያ ለምብራሃም ቤተሰቦች ሆናችሁ ንጉሳ ነገስት ቴድሮስ ያለው እዚህ ነው እዚህ ቦታ ነው እዚህ ቦታ ነው እዚህ ቦታ ነው የምትሏላችሁ መጀመሪያ እናንተ ይህንን ለማየት የተገባ ማንን ነው ነን ወይ ለማግኘትስ ወይ ደግሞ ለዛ የበቃነን ራሳችንን መልከት ይሄ ቢሆን መልካም ነው ሰው አንፈልግ በአባቶቻችን ተነግሮናል ሰው አትፈልጉ መልክቱን ትምህርቱን አዳምጡ ንስሐ ግቡ ራሳችሁን ከኃይለኛው ከእውነተኛው ከአምላካችሁ ከእግዚአብሔር ጋር አጣብቁ ከመብርሃን ጋር ራሳችሁን አጣብቁ መብርሃንን ተማጸኑ ነው ዘመን ለማለፍ መንገዱ እጅግ ቀጭን ነው ይሄ ቢሆን መልካም እዛ በተረፈ እዚህ ቦታ ተፈጠረ እዚህ ቦታ እንዲተፈጠረ እዚህ ቦታ ተፈጠረ እንዴ መጀመሪያ ሲጀመር የጨፈጨፏቸውን መነኮሳት የጨፈጨፏቸውን እኮ አባቶች የጨፈጨፏቸውን ሰዎች በምን አይነት ሂደት ያሰባብሏቸው እስቲ ነገሩ ተዋቅሮ እኮ ነው በዛ ቦታ ላይ ያለው የቅባት ማንነት ያለው ባለስልጣን የቅባት ማንነት ያለው የሲኖዶስ ተቀጽላ የሆኑ የወረዳ ቤተ ክህነት በሉት ምን በሉት እነሱ ተዋቅሮ ይሰሩት እኮ ነው ተዋሃዶን የማጥፋት ፕሮግራም ቆየ ከተቀረጸ እኛ ነን ነው ፈረንጆቹማ ስራቸውን ጨርሰዋል እኮ አስረክበዋል አይገባንም እንዴ ስለዚህ አሁንም ቢሆን እግዚአብሔር ይህንን መቅሰፍት ሲያመጣ አነሳ ተነገረ ባባቶች መጥረጊያዎች መጥተዋል ንሳግቡ መጥረጊያዎቹ ጠርገው ሲጨርሱ ራሳቸው ያልቃሉ ይኸው ተዋቅሮ ቤተክነት ከፈለገ ልክ እንዲህ አይነት ነገር ይከሰታል አይደል አሁን የዳቦ ስሜ ተሰጠ አያለም ብራን እነሱ ናቸው እዚህ ቦታ እዚህ ቦታ አሉ በጣም ነው የሚያሳዝነው ይሄንን ለምታዳምጡ ሰዎች ምክንያቱም ጥንቅቅ አድርገው ያውቁናል አለቀ አራት ነጥፍ አሁንስ ያቁናል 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 በደም ያቁናል እግዚአብሔር አምላካችን አሳልፎ ለነሱ አይሰጠን እነሱን ይሄንንም ክፉ ሐሳብ ባሰቡበት ጊዜና ሰዓት ምን በነሱ ላይ እንደሚከሰት ያቁታል? የአቡነ ጳውሎስና የመለስ ዜናዊ ትምህርት ሆነንም መልእክት አራትን አላዳመጣችሁም ስለዚህ ዛሬ ይሄንን ግፍ ለመስራት የዳቦ ስም የሆነው ኢትዮጵያ ለም ብርሃን የሚባሉትን ፈለጋ ገብተን እነሱን ረሽነን እነሱን እንዲያርገን ይሄ የዳቦ ስም ነው ነገ ደግሞ አሜሪካ ላይ ወይ አውሮፓ ላይ ኒውክሌሩ ሲተኮስ ከኢትዮጵያ ለም ብርሃን ነው የተተኮሰበት የሚል ደግሞ ብቻ በጣም ነው የሚያሳዝነው ጊዜው በጣም በጣም የሚያሳዝነው ይሄንን የምታዳምጡ ካላችሁ የኢትዮጵያ ለምብራን ቤተሰቦች በእውነት እውነቴን ነው የምነግራችሁ ይህን እሳ ያስፈልጓል ምክንያቱም ይሄ ሁሉ ትምህርት ይሄ ሁሉ ትምርት ይሄ ሁሉ መልእክት ያዳመጣችሁ ከኛ ጋር ከአራት አመት ያላነሰ አብራችሁ የቆያችሁ ሆናችሁ ለዚህ ግን ጆሮ ሰታችሁ ከሆነ በጣም ነው ምናዝ ነው ነግረናቸዋል ድሮ ድሮ በግም ጥቂቷም ትንሽም ብትሆን ዶሮ ስታርዷት ትንፈራገጣለች አለቀ ይሄ አለቀ እኮ ጊዜዋ አበቃ አይገባንም እንዴ ሰይፉ ጀምሯል እኮ የእግዚአብሔር ሰይፍ በለቀማም ቢሆን ጀምሯል በለቀማ የሙት መንፈሱ በየመንደሩ እየገባ ነው በየሀገሩ እየገባ ነው በየትኛውም የዓለም ክፍል እየገባ ነው እየተመለከት ነው አደለም አጠገባችን ያለውን ሲጠለው ነው ወይስ ስናልቅ ነው የሚገባን የጥፋቱ ውሃ ኮክ ትላንት ቁርጭምጭማታችን ላይ ነበር ዛሬ ደሞ ጉልበታችን ዛሬ ወገባችን ዛሬ ደረታችን ላይ ደርሷል ስለዚህ አሁንም ቢሆን የሚያስተውል ካለ የሚሰማ ካለ የሚረዳ ካለ በጣም ነው ምናዝ ነው በቅባት በሆነ እምነት ዙሪያ ያላችሁ የኢትዮጵያ ኦርቶዶክስ ተዋህዶ እምነት አማኞች የኢትዮጵያ ለምብራን ቤተሰቦች አስተውሉ እግዚአብሔርን ጠይቁ ከአንድ ቦታ ቢያሳድዷችሁ የእግራችሁን ትቤ አራክፋችሁ ወደ ሌላ ቦታ ሂዱ ተሰደዱ እንደሚለው እግዚአብሔርን ዛሬ በዚህ ሱበ ይጠይቁ አሁን ባለንበት በዚህ በጾመ ሐዋርያት ጠይቁ አይታወቅም የሚሆነው ጠይቁ ካልሆነ የሚያሳድዷችሁ ከሆነ መቀጠል ነው እግዚአብሔር ወደ ቦታ አብርሃም እኮ በእምነት ተሰደደ ምን አይቶ ተሰደደ በእምነት ብቻ እግዚአብሔርን አምኖ አይቶ እግዚአብሔርን በእምነት እግዚአብሔርን አሻግሮ አይቶ ተሰደደ ስለዚህ የማይኖሩን ከሆነ ያን ማድረግ ነው እንጂ ዝም ብሎ የዳቦ ስም እያወጡ ክርስቲያንን ለማጥፋት ክርስቲያንን ለመጨፍጨፍ ምስኪኖችን ለማጥፋት የሚደረገውን ሂደት ስም ሊሰጠው ይገባልና ያ ስም ደግሞ ምንድነው የወቅቱ ትኩሳት ነውና አንዳንዱም ውሸት ቀለቡ የሆነ ማህበረሰብ ወሬ ወዳድ የሆነ ማህበረሰብ አለና ይህን ያዳምጣልና አንዳንድ ከነሱ ጋር ሆዳደር የሆነ ማህበረሰብ አለና እነሱ ይስሟቸው እንጂ እኛ የኢትዮጵያ ዓለም ብርሃን ቤተሰቦች እኛ የመብርሃን ልጆች እኛ ቃል የተገባልን ዋጋ የተከፈለልን የነዚህን ቱልቱል አንሰማ ምንም ይሁን ምንም ይህ ድርጊት እንዲፈጸም ክፉ ስራዎች እንዲሰሩ እኛን የዳቦ ስም አድርጎ ይህን ድርጊት መፈጸም አስፈላጊ ስላልሆነ በቦታው ላይ ምን ለምንተከሰተ እዚህ ተከሰተ እዚ ግን ይሄ እንዲሆን የተጉ የትም ሀገር ይቀመጡ የትም ካናዳም የሚሆኑ አሜሪካም ይሆኑ ጀርመንም ይሆኑ የትም ሀገር ይሆኑ ነገ ግን ቦረንጦ ተላቅሞ ይመጣል ነገ ግን እጅች ቅድስት ሀገር ኢትዮጵያ ላይ ለፍርድ ይቀርባል አይቀርም አይቀርም ስለዚህ አንዳንድ ጊዜ የምናዳምጣቸው ሰዎች በየሚዲያው የሚለፈልፉ ሰዎችን እስቲ በደንብ እናዳምጣቸው መስማት አይደለም ማዳመጥ እስቲ ዛሬ ምናሉ ነገ ምን ይላሉ ከነጎዲያስ ምንድን ነው የሚሉት ራሳቸውን እየቀያየሩ የሚሰሩትን ስራ እስቲ እንመልከት በአንድ መንገድ ብቻ አንይ ተከፋይ ናቸው ለጥፋቱ ተከፋይ ናቸው ክርስቲያኑን ለማጥፋት ተከፋይ ናቸው ሲታዩ ስታዋቸው የአምልኮት መልክ አላቸው ኃይሉን ግን ክደዋል ዛሬ በሲኖዶስ ውስጥ ያሉ ጳጳሳት የአምልኮት መልክ የላቸውም እንዲ አላቸው እኮ ሲያዋቸው እኮ ጎምለል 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 ሲሉ ተአምር የሚሰሩ ተአምር የሚፈጥሩ ብዙ ስራ ብዙ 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 መልካም ነገር የሚያደርጉ ነው የሚመስሉት ዛሬ ግን ስለ ክርስቲያን መጥፋት ስለ ክርስቲያን መሰደድ ስለ ክርስቲያን ቤት አልባ መሆን ስለ ክርስቲያን ምንም መሆን የሚገዳቸው አደል ስለዚህ ተዋህዶን የማጥፋት ፕሮግራም ቀመር ተካፋይ ናቸው ሆን ተብሎ እነሱን ከፊት ለፊት ተዉ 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 የሚሉ ሰዎችን ከፊት ለፊት ምእመኑን የሆነ እንዳይነሳ ያልሆነ ጥያቄ እንዳይጠይቅ ተው ይላሉ ያረጋጋሉ ከዛ ለሚቀጥለው ጭፍጨፋ ተዘጋጅ ነው። ይሄ የታወቀ ነው የታወቀ የታወቀ ስራቸው መቼ ነው የምንነቀው ተኝተናል እኮ ዛሬ አንነቃም እንዴ ከዚህ በላይ ምን ያድርጉን ስለዚህ እናስተውል እንንቃ ወደ እግዚአብሔርና ባንንገር የኛ ኃይል የእግዚአብሔር ኃይል ነው የእግዚአብሔር ኃይል ደግሞ አሸናፊ ነው ሁሉም ፍጡር ከእግዚአብሔር በታች እንጂ ከእግዚአብሔር በላይ ማንም የለም እና በዚህ ጉዳይ የምትሸበሩ በዚህ ጉዳይ ሰላም የምታጡ የኢትዮጵያ ዓለም ብርሃን ቤተሰቦች ካላችሁ እጅግ ነው የምናዝነው። ብዙ እናሳልፋለን ወደፊት ለፊትም ብዙ ይጠብቀናል ጸንተን መቆም ግን ግዴታችን ነው ምንም አይነት ማወላዳት የለም ኢትዮጵያ ያለም ብርሃን እንደ ስያሜው ብርሃን ነው አለ ውልፍት ምንልበት ነገር የለም እኛ ሁሉን እግዚአብሔር በበረከት ይጎበኘን ዘንድ ቃል የገባልን አምላክ የታመነ ነው በበረከት ጎብኝቶናል ሁላችንም እናውቃለን አናኗራችንን በእግዚአብሔር ቸርነት እንዴት እንደምንኖር ጥቂቷን እያበረከተልን እንዴት እንደምንኖር ነገም የገባልንን ቃል ኪዳን እናስብ ከዛ በተረፈ ግን መሄድ ቀጥ ብሎ ነው ወደፊት ወደፊት አለቅ አይ በግራ ወደ ግራ ልሂድ ወደዚህ ሊድ የሚባል ነገር የለም ቀጥ ብለን መሄድ ነው ጥርጣሬ ካለ ማመንታት ካለ እግዚአብሔር እጅግ ነው የሚያዝንብን የተገባልን ቃል ኪዳን ከባድ ቃል ኪዳን ነው ቀላል ቃል ኪዳን አይደለም እና ይሄ ነው ከዚህ ቦታ ይመጣል ንጉሠ ድሮስ ከዚህ ቦታ ይመጣል ንጉሰ ነገስት ድሮስ እንዴ ሰው እንኳን የሾመው ሰው እንኳን አይ እከሌ ብሎ ባለስልጣን ያደረገው ሰው እንኳን ተጠብቆ ይኖራል በዚህ በሚጠፋው በዚህ ብረት ተሸክሞ የጠብቁት የለ በወታደር ሲጠበቅ ታየው እንዴ በሰው በፍጡሩ እግዚአብሔር በሰራው እንዴት ነው አንዳንዶቻችሁ እግዚአብሔር የቀባውን አይጠብቀውም ብላችሁ ታስባላችሁ አንዳንዶች በውስጥ ስለምጠይቁኝ ነው እግዚአብሔር የቀባውን እንኳን እግዚአብሔር የቀባውን እኛ ደካሞቹ እኛ ደቃቆቹ እንደኔ አይነት ውዳቂ ሰው እንኳን ተጠብቆ እያያችሁ ነው አይደል ኃጢአተኛ በደለኞቹ እንኳን እግዚአብሔር የሾማቸው ለበጎ ቀን ያተማቸው ቀርቶ ይሄኮ ከጥንት ከቅድመ አያቶቻችን ከምንጅላቶቻችን ከአያቶቻችን ከዛ ጀምሮ የመጣትን ቤት እኮ ነው ቀኑን ቆጥሮ መጣ ዛሬ ታዲያ የምትመለከቷቸው ሁሉ የዳቢሎስ አበሮች። አሜን ብለው ይቀበላሉ ብላችሁ ታስባላችሁ ይፍጨረጨራሉ ውሸት ነውም ለማለት ይፍጨረጨራሉ አጠብቆ ከትንሽ ጊዜ በኋላ ምን እንደሚባል አረ እንደዚህ ነገር የሚባል የለም የትን ትንቢት ቀርቷልም ሊሉ ይችላሉ ደፋሮች ስለሆኑ እግዚአብሔር ያለው ግን አይቀርም እናምናለን እንተማመናለን በአምላካችን በእግዚአብሔር እንኮራለን እንመካለን በእግዚአብሔር በአምላካችን ስለዚህ ኢትዮጵያዊነትን ተዋህዶ እምነትን አረንጓዴ ቢጫ ቀዩን ከዲያብሎስ አርማ የጸዳውን የያዘ በልቡም ስንቅ አርጎ የሄደ ያሸንፋል ይሄንን የመቅሰፍት ዘመን አሸንፎ ለነገ የድል ጊዜና የድል ምስራች የትን ብርሃን ይደርሳል የቃል ኪዳን መልክታችሁን በየቤታችሁ ሰቀሉ አትሸበሩ ጽኑ ስንጸና ዲያብሎስ ያፍራል ስናመሰግን ዲያብሎስ ያፍራል እግዚአብሔር ይመስገን ዛሬ ዛሬ እየለፈለፉት ነው በየሚዲያው ምን ይደንቃል ነገኮ ዓለም አቀፍ በምትሏቸው ሚዲያዎች ሲኤንኤ አልጀዚራ ፕሬስ ቲቪ ፍሬንች በተለያየ ቲቪ ሲለፈልፉት እናያለን እግዚአብሔር እድሜ ስጠን ታያላችሁ ስለዚህ ይህንንም ለማየት በእምነት መጠበቅ አለብን ዓለምን የሚያሸንፈው እምነታችን ነው እምነታችን ደግሞ የኢትዮጵያ ኦርቶዶክስ ተዋህዶ እምነታችን ነው እኛ ተዋህዶን ጨምረን የምናምን አሁን ግን ያሉ ይህ አማንያን ወይ ደግሞ የአምልኮት መልክ ያላቸው ኃይሉን የካዱት እኛ ኦርቶዶክሳውያን እንዲህ ነው የሚሉት እስቲ ስሟቸው ደጋግማችሁ ጆሮችሁን ጣል አርጓችሁም ስሟቸው ይሄ ሁሉ የምናየው ነው ኦርቶዶክስ ነይ ነው መመኑ የሚለው እኛ ግን ኦርቶዶክስ ተዋህዶ እምነት ተከታይ አይደለንም አማኝነን አማኝነን እና ይሄንን ነው እንድታውቁ የምንፈልገው ኢትዮጵያ የስላሴ የክብራቸው መገለጫና መመስገኛ ምድር ኢትዮጵያ ርስተ ድንግል ማርያም ኢትዮጵያ ብርሃን ኢትዮጵያ ለሙገሪ ያለ ወላዲት አምላክ አማላጅነት ዓለም አይድ እግዚአብሔርን የታመነ ወደ ቲቪተኛና ወደ ሐሰተኛ ያልተመለከተ ምስጉን ነው ይላል መዝሙረኛ ዳዊት ዘጠኝ አራት ላይ ስለዚህ ሁላችንም ወደ እግዚአብሔር እንመልከት ወደ ተገባለን ቃል አልኪዳን እንመልከት ይህንን መጥነኛ ምክርና ማሳሰቢያ ለማስተላለፍ ነው የእናንተው ደካማ ኃጢአተኛ በደለኛ ሰነፍ ወንድማችሁ እንዲሁም ልጃችሁ ነኝ እግዚአብሔር ይስጥልኝ እግዚአብሔር ያክብርልኝ አሜን